السلام عليكم ورحمة الله وبركاته. عندما كرمات شهل الحمد لله أنا دناني ياو دناني بميلو لسادة ونجي ياو بزنكوان سلام نوي مياس بالنقر يلم مكنياتهم أهنم አንዳንድ ግለሰቦች ከእስልምና ጋር ያላቸውን ነገር እንግዲህ በጣም የሚያሳፍር ነገር ነው። በተለይ እንግዲህ ያው ሰብታይት ከታች እንደጻፍኩላችሁ ባህዲያ ዞን ላይ የሚገኙ ሙስሊም እህቶቻችን ሂጃብ ካላወለቃችሁ ትምህርት አትማሩም የሚል ባንዳንድ የትምርት ቤቱ አካላት የደረሰባቸው ያለውን እንግልት ሰምተናል። በዚህ ረገድ ላይ እንግዲህ ያው ሁሉ ግዜም እኛ ሙስሊሞች ኢትዮጵያውያን ሙስሊሞች በተለያዩ የተቋም ጫናዎችን እንኳን ወደ ጎን ብንተው የተቋም ጫናዎች ዛሬ ላይ በርካቶች ላይ ስራውን ሰርቶ በግለሰብ ደረጃ ራሱ ኢስላሞፎቪያ የሚባለው ነገር እስልምና ጠልነት በስፋት እየታየ ነው የሚገኘው። በዚህ ረገድ ላይ እንግዲህ ያው ምን ማለት እንዳለብኝ ያው ትንሽ ስሜታ የሚያረግ ነገር ነው። ምክንያቱም በተለይ በየትምህርት ቤቱ ያሉ ርዕሳነ መምህራን ሙስሊሙ ማህበረሰብ ተምሮ ሀገሩን እንዳይረከብ ሀገሩን እንዳይቀበል በሀገር የፖለቲካም የኢኮኖሚም የማህበረሰባዊ ጉዳዮች ላይ ንቁ ተሳታፊ እንዳይሆን በተለያዩ ጉዳዮች የማሽመድመድ ስራ እንደሚሰራ ያው እናውቃለን። እንደ ሀገር እንግዲህ ያለንባት ኢትዮጵያ ሀገራችን ሴኩላር የምትባል ሀገር እንደሆነች ነው የምንሰማው። ምናልባት ወይ ሴኩላሪዝም የሚባለውን ነገር ወይ እኛ አልገባንም ወይ ደግሞ እነሱ የጻፉት አልገባቸውም ከሚል ፖይንት ስነሳ ኢትዮጵያ ዛሬ ለደረሰችበት ሀገር የብዙዎች የግንባታ አስተዋጽኦ ሰፊ እንደሆነ እንደዚሁ እሙን ነው። በዚህ ረገድ ላይ እንግዲህ ሙስሊሙ ማህበረሰብ የነበረውም ሚና ሀገርን ከመገንባት አንጻር ሰፊ ድርሻ እንደነበረው የሚታወቅ ነው። ግን በየተለያዩ አመታት በየመስከረም በመጣ ቁጥር የፈተና ጊዜያት በመጡ ቁጥር ሀገር አቀፍ ፈተናዎች በመጡ ቁጥር ሙስሊሞችን የማሸማቀቅና ከትምህርት ገበታዎቻቸው እንዲሸሹ እንዲርቁ የተለያዩ አይነት ሴራዎችን በመስራት ሙስሊሙ ለረጅም አመታት የለፋበትን ትምህርት ከግብ ሳይደርስ መንገድ ላይ እንዲቀር እየተሰራ ያለ ሴራ በጣም ሰፊ ነው። በዚህ ረገድ ላይ እንግዲህ ያው ብዙ ማለት ቢቻልም አንደኛ ሙስሊሙ ማህበረሰብ ጠንካራ አይደለም ለምን አትታገሉ የሚባል ያው መልሶች እንደይመጡ እርግጥ ነው። ከዛ በላይ ግን አሁንም ዞሮ ዞሮ ተመላሽነታችን የተቋም ጥያቄ መልስስ ካላገኘ ድረስ ጠንካራ ተቋም ኖሮ ኢትዮጵያ ውስጥ ስላለው ስለያንዳንዱ ሙስሊም የሚጮህ ስለመብት መከበር የሚዘምር ሙስሊሙ ማህበረሰብ ኢትዮጵያ ውስጥ በሚኖርበት ተጨባጭ ከሌላው እምነት ጋር እኩል ተከብሮ ታፍሮ እንዲኖር የሚሰራ የሚለፋ የራስ የሆነ ተቋም እስከሌለ ድረስ እመኑኝ ዛሬ ሂጃብ ቢከለከል ነገ የሚከለከሉ ብዙ ነገሮች ይኖራሉ። እንዲህ አይነት አመለካከቶች እንግዲህ ከፖለቲካ አንጻር ፖለቲከኛ ባልሆንም ከፖለቲካ አንጻር አንዳንድ ፖለቲከኞች ሁልጊዜም ሙስሊሙ ማህበረሰብን የማስቆጣት ተልእኮ ወይም ስትራቴጂ ይዘው ሲንቀሳቀሱ እናያለን። ከነዚህ ስትራቴጂዎች መካከል አንደኛው የሂጃብ ጉዳይ ነው። ዴይሊ የሚነሳ ነገር ነው። ይሄ ብዙ ጊዜ የሚነሳ ነው። እኔም ትምህርት ቤት በነበርኩበት ጊዜ ሰላት እንዳንሰግድ ተከልክለናል ቀጣይ ማመት ከዛ አሁን ዛሬም ድረስ እየመጣ ነው የሚገኘውና ግን ይሄ ከምን አንጻር ነው ማለት እስልምና ውስጥ ሂጃብ ማለት ህይወት ነው ለሴት እህቶቻችን። ያለ ሂጃብ መኖር ማለት ልክ አሳ ከውሃ ውጪ መኖር ትችላለ ኑር ተብሎ እንደማስገደድ ማለት ነው። ስለዚህ አሳን ከውሃ ወጥተህ ኑር ስትለው እኔ አንቄ አልገልህም ግን ራስህ ትሞታለህ ራስህ ሙት እንደማለት ስለሆነ ማለት ነው። ስለዚህ በዚህ አግባብ ላይ መነሳት አለበት ብዬ የማስበው ነገር ምንድነው የሌላ እምነት ተከታይ ወገኖቻችን
የፈለጉትን እምነታቸው የሚፈቅድላቸውን ያንገት ማህተም አድርገው ይገባሉ። ትልልቅ መስቀሎችን አድርገው ይገባሉ። ይሄ እንግዲህ እኔ መከለክላቸው ሳይሆን ይሄ ኢትዮጵያ ከዘረጋችሁም የህግ ስርዓት በላይ ነው። እምነት ማለት ከሀገርም በላይ ነው። እምነት ምንም ይሄ ምንም ያደባብቅ ነገር አይደለም። ሃይማኖት ከሀገር በላይ ነው። አንድ ሰው ለሃይማኖቱ ታማኝ፣ ለፈጠረው አምላክ ታማኝ፣ ታዛዥ እስካልሆነ ድረስ ሀገሩን ሊያከብር፣ ለሀገሩ መስዋዕት ሊሆን፣ ሀገሩን ሊያሳድግ፣ ለሀገሩ ዘብ ሊቆም አይችልም። ስለዚህ ሂጃብ ማለት ለሴት እህቶቻችን ብቻም ሳይሆን ለእኛም ለወንዶቹ ጭምር የክብር መገለጫ ነው። ይህን እንደ ቀልድ የምናየው ነገር አይደለም። በዚህ ረገድ ላይ እንግዲህ በእንዲህ መልኩ የሀዲያ ሙስሊሞች ለምንድን ነው ለመደፈራቸው ብዙ ሰዎች የራሳቸው የሆነ ድርሻዎች ይኖሯቸዋል። በመጀመሪያ ደረጃ አሁንም የኢትዮጵያን ማህበረሰብ እበራለሁ የሚለው የፌደራል መጅሊስ ውስጥ ያለ አካል በበላይነት ኃላፊነቱን እየተወጣ ባለመሆኑ የመጀመሪያ ተጠያቂ ሊሆን የሚችለው እሱ ነው። የመጀመሪያ ከዛ እንግዲህ በሱ ተዋረድ ስር ሊጠነክሩ ሊጎለብቱ ሊበረቱ የሚገባቸው የክልል መጅሊሶች ደግሞ እዚሁ ሌላኛው ሁለተኛው ድርሻ ይዛሉ። የደቡብ ክልላዊ መንግስት መጅሊስ እንግዲህ የደቡብ ክልል መጅሊስ ምንድነው ያደረገ የሚገኘው? ምክንያቱም ሀዲያ በደቡብ ክልል ውስጥ የሚገኝ ስለሆነ የደቡብ ክልል መጅሊስ ምንድነው ያደረገ ያለው? ምንድነው ስራው? ወንበር ላይ ቁጭ ብሎ ደሞዝ መብላት ነው ወይ ወይስ እመራቸዋለሁ ወክላቸዋለሁ ብሎ የተቀመጡትን በደቡብ ክልል ውስጥ የሚገኙ በየትኛው ማቅጣጫ ላይ የሚገኙ ሙስሊሞችን መብት የማስከበር ስራ መስራት የለበትም ወይ? እስከ መቼ ነው ደሞዝ ሙስሊሙን እየጠየቃችሁ ሙስሊሙ ግን የሚጠይቃችሁን የመብት ጥያቄ አስከብሩልኝ? እስከ መቼ ነው ጆሮ ዳባ ልበስ ብላችሁ የምትቀሙ? ወይስ አላማችሁ ሌላ ነው? ከዛሬ በስተፊት በነበረው መጅሊስ ውስጥ የነበራችሁ ሰዎች ልትኖሩ ትችላላችሁ። እኔ በውስጥ መረጃ እየደረሰኝ ያለው በዋነኝነት እንደውም ይህንን ነገር ከሚያራምዱ ሰዎች በላይ የሀዲያን ሙስሊም እየጎዱ ያሉት መጅሊስ ውስጥ ያሉ ሰዎች ናቸው የሚል መረጃ ደርሶኛል። ስለዚህ በኢትዮጵያ ህገ መንግስት ውስጥ እንግዲህ ሃይማኖትን በነጻነት የማራመድ መብት ጥግ ድረስ ነው ያለው። አይደለም ስለ ሂጃብ እርግጠኛ ነኝ ሀዲያ ውስጥ ያለ የትኛውም ትምህርት ቤት ርዕሰ መስተዳደሩ ቢሮ ብትገቡ የኢየሱስ ክርስቶስ ፎቶ ተሰቅሎ ማግኘታችሁ ማይቀር ነው። የማርያምን ማግኘታችሁ ማይቀር ነው። የሚካኤል የገብርኤልን ማየታችሁ ማይቀር ነው። ሁሉም የመንግስት መስሪያ ቤት ጭምር በጠቅላላ ይሄ ነገር አለ። በጠቅላላ ሴኩላሪዝም ነው፣ ሴኩላሪስት ነው፣ ሴኩላሪ ነው ምናምን ተብሎ የሚዘፈን ዘፈን አለ። እኔ ለምሳሌ አዲስ ከተማ ትምህርት ቤት በተማርኩበት ጊዜ ሱሪን አሳጥሬ ገብቼ በሱሪ ማሳጠር ምክንያት ተባረርያለሁ። ምንድን ነው ተብሎ ሲጠየቅን ሰው ይሄ ሴኩላር ነው፣ የትኛውም ሃይማኖት እኩል ነው፣ ማንኛውንም ሃይማኖት ማራመድ አይችልም። ቢሮ ተጠርቼ ስገባ ግን ከርዕሰ መስተዳደሩ በስተጀርባ የተሰቀለ አንድ ራሱ የሚያመልከው የራሱ የሆነ አምላክ የፈጣሪ የሚለው አካል ተቀምጧል፣ አለ ተሰቅሏል። የእኔ ሱሪ መቁጠር መቁረጥ ግን ለእሱ በጣም ራስ ምታት ሆነ። በርካታዎች እኮ ዩኒፎርማቸውን እኮ እስከ ከቁርጭምጭሚ ምንድን ነው ከጉልበታቸው በላይ አድርገው ሚኒስከርት ለብሰው ተራቁተው ሰዎች እንዳይማሩ ፈተና ሆነው የሚገቡ ሴቶች ባሉበት ተጨባጭ ወንዶችን ላለመረበሽ ሃይማኖታቸውን ለማክበር ታማኝ ሆኖ ለፈጠራቸው ፈጣሪ ታማኝ በመሆን ነገን ሀገርን ለመረከብ በስርዓትና አደብ ባለው መልኩ ትምህርታቸውን የሚከታተሉ ሰዎችን የትምህርት ሕግን ባልተጣሰበት መልኩ ከትምህርት ገበታቸው ለማፈናቀል የሚደረግ ጥረት፣ ይሄ በጣም አሳፋሪ ነው። በተለይ ፌስቡክ ላይ የፎታቸው የተበተኑ ሁለት መምህራን ይመስሉኛል አሉ። እነዚህን መምህራን እንግዲህ እንደው መምህር ያው መቼም መምህር ማለት እንደው ግዴታ ነው መሰለኝ እንጂ እኔ ምን እንደምላቸው አላውቅም። ፎታቸውን በሚገባው መልኩና ደረጃ ሼር መደራረግ መቻል አለባችሁ። እኔም ፌስቡክ ገጼ ላይ ሼር አድርጌዋለሁ። እየተቀባበልን ሼር በማድረግ እነዚህን ሰዎች በሰሩት ስራ እንዲያፍሩ የማድረግ ስራ የሚመለከታቸው አካላቶች ነገሩ ይሄን ያክል ስር የሰደደና ሲሪየስ ጉዳይ አድርገው ቆጥረውት ያቅማቸውን ያክል ህግ በፈቀደ መልኩ እንዲንቀሳቀሱ ጥረቶችን ማድረግ መቻል አለ። በሶሻል ሚዲያ አቅም ሰፍተኛ ስለሆነ ማለት ነው። በዚህ ተጨባጭ ከሀዲያ ሙስሊሞች ጎን የመቆም ደግሞ ግዴታም ደግሞ እስላማዊም ግዴታም ጭምር ነው። ሀገርን የምትወድ አካል ካለ ሀገርን መውደድ እምነት ሀገርን ለመውደድ ሀገር የሚገነባበትን መሰረታዊ ነገሮችን መከበር መቻል አለባቸው።
ሀገር ሀገር ነው እምነት እምነት ነው ማንኛውም በማንኛውም ሰው ሃይማኖት ውስጥ መግባት የለበትም ማንንም ሰው የሰውን ሃይማኖት የሰውን ሃይማኖታዊ ስርዓት እየተጋፋ እየገፈተርክ እያቆረፈርክና እያቆሸሽክ ኢትዮጵያ ውስጥ ላለው ስለሌላ እምነት መከባበር ልታወራኝ አትችልም እኔ በጣም ነው እየገረመኛለሁ ምክንያቱም በዚህ አግባብ ላይ እንግዲህ የክልል ርዕሰ መስተዳድሮች የደቡብ ክልል ርዕሰ መስተዳድር ዝምታን ከመረጠ የፌደራል መንግስቱም እንደዚህ አይነት ጥፋቶች እየጠፉ ዝምታን ከተመረጠ ምንድነው እየተፈለገ ያለው እነዚህ ሴቶች ከሚደርስባቸው ጉዳት በላይ አእምሮአዊ ሳይኮሎጂካሊ የሚጎዱት ጉዳት ይበልጣል እንግዲህ ጠቅላይ ሚኒስትራችን ከመጡ ጀምሮ ሴቶችን በትምህርት የማብቃት በአስተዳደራዊ ክሎታቸው የማብቃት ስራዎችን እየተሰራ ነው ኢትዮጵያ ውስጥ እንኳን 50% የሚኒስትር ደረጃ ሴቶች ይዘዋል ከታች ያሉ ሴቶች ግን እንዲማሩ አይፈልግም በተለይ ሙስሊሞች እንዲማሩ አይፈልግም ሙስሊሞች እንዲማሩ ካልተፈለገ ይሄ ማለት በሌላ በተዘዋዋሪ ምክን በተዘዋዋሪ አቅጣጫ ስንመለከተው ሙስሊሙ ዛሬ ተምሮ ነገ ሀገርን ስለሚጠይቅ በተለያየ መንግስት ስልጣን ርከኖች ላይ ካልገባው ስለሚል የተማረ ኃይልን ገፍቶ መጣል ስለማይቻል ገና ከመማሩ እንዳይማር የማድረግ ስራ ነው እየተሰራ ያለው ማለት ነው። ድሮ ባጽዮቹ ዘመን ባይለ ባጻይለ ስላሴ ዘመን አህመድ መሐመድ አብደላ አብዱል ቃድር አብዱራሂም ምናምን ረሂማ አሚናት ምናምን ተውኖ ትምህርት የሚባል ነገር አይታሰብም። ከፈተና ውስጥ ራሱ የተፈተኑ ሰዎችን የፈተና ወረቀት ከማል እየተጠለ እየወጣ ሙስሊሞችን መርካቶ ላይ እንዲቀሩ ገንዘብ ሲያሳዱ ንግድ ላይ ብቻ እንጂ ሀገራዊ ጉዳይ ላይ እንዳይሳተፉ ጥረቶች ተደርገዋል። ዛሬ ማላቅም በመንግስት መዋቅር ደረጃ እየተሰራ ነው ብዬ እምነት ባይኖረኝም ግን አንዳንድ ውስጣቸው በእስላሞፎቢያ የተጠቁና የጠለሹ የጠቆሩ ሰዎች ግን ይህንን ደባ ስራይ ብለው እየሰሩት ይገኛሉ። ይህንን ነገር ሆን ብለው ሙስሊሙን በማስቆጣት ከተለያዩ እርከኖች ላይ እንዳይደርስ ሴቷም ሁልጊዜ የቤት እመቤት ሆና ብቻ እንድትቀር ወንዱም ሱቅ ከፍቶ ብቻ ነጋዴ እንደሆነ የሸምሱ እየተባለ በየድራማው ላይ እንደሚሰራው ብቻ የሸቀጥ ነጋዴ ሆኖ እንዲቀር በየትምህርት ቤቶቹ እየተሰሩ ያሉ ደባዎች አሉ። ይህንን ደባ ማጋለጥ መቻል አለብን። ዛሬ ሀዲያ ላይ በዚህ ደረጃ እየተጮ ትላንትና እኮ የዛሬ 3 ምናምን አመት እኮ ስልጤ ላይ እኮ ኒቃብ ተከልክል በጣም በጣም ሼምፉል ስልጤ ላይ ኒቃብ እስከ መከልከል ድፍረት ተደርሶ ነበር እኮ። የተለያዩ ክልሎች ላይ ሙስሊሙ ማህበረሰብን አንድም የእምነት ተቋሙን እንዳይገነባ በማድረግ ሁለትም ሃይማኖታዊ ስርዓቱን በአግባቡና ህገ መንግስቱ ፈቀደለት መልኩ እንዳይተገብር ሶስትም በእምነቱ እንዲያፍር የሱን እምነት ዕውቅና ሳይሰጠው የሌሎችን እምነት ከሚገባው በላይ ዕውቅና ሰጥቶ እንዲኖር የውሸት የመቻቻል እሴትን አዳባሪው ሙስሊሙ ብቻ ከፍ አርጎ እንዲያሳይ የሚሰሩ ፖለቲካዊና አንዳንድም ጽንፈኛ አካላቶች የሚያራምዷቸው ድብቅ ሃይማኖታዊ አጀንዳዎች አሉ። ሙስሊሙ ማህበረሰብ የሌላውን እምነት አይነካም። ከነካም ህግ ሳይሆን መጀመሪያ የሚፈረደው አላህ ነው የሚፈረደው። የሌሎችን እምነት ካንቋሸሽን፣ የሌሎችን ፈጣሪ ከተሳደብን፣ የሌሎችን ሃይማኖት ካጣጣልና ካበሻቀጥን የመጀመሪያ ጸባችን ከአላህ ጋር። የራስ እምነት ሲነካ በሃይማኖታዊ ጉዳይ ላይ ተከብረህ የመኖር ልሁና አደጋ ውስጥ ሲገባ ግን ዝምታ መልስ አይደለም። ሁሉም በእያቅሙ መፍጨርጨር መቻል አለበት። አልহামዱሊላህ በዚህ ዘመን የመጀመሪያው ትግል ያው ሶሻል ሚዲያ ሲቀጥል አከባቢው ላይ ያላችሁ ሰዎች በሚመለከተው የህግ አግባብና አካል ገፍታችሁ በመሄድ ዛሬ የምትከፍሉት መስዋዕትነት ነገ ለሚመጡት ወንድሞቻችሁ መነሻ መሰረት ነውና እነዚህን ሰዎች ተጋፈጧቸው። ይሄን በመጋፈጥ ረገድ ላይ ደግሞ ማንኛውም የኢትዮጵያ ሙስሊም ከጎናችሁ መሆን መቻል አለበት። እየተነካ ያለው ሂጃብ ነውና፣ እየተነካ ያለው ክብር ነውና፣ እየተነካ ያለው የእሴቶቻችን በእስልምና ውስጥ ያለው የእሴቶቻችን መሰረታዊ የእምነት መርህ ነው እየተነካ ያለው። እስኪ እዚህ ውስጥ ላይቭ እየተከታተላችሁ አላችሁ ምን ያክሎቻችሁ ስለ ሀዲያ ሙስሊሞች ሼር አርጋችኋል፣ ጽፋችኋል፣ ሃሽታጎችን ተጠቅማችኋል። ትግል የሚጀምረው ከዚህ ነው። ከአቅም ነው የሚጀምረው። ምንድን ያለኝ አቅም? መጻፍ ከሆነ መጻፍ፣ ቪዲዮ መስራት ከሆነ እንደዚህ ቪዲዮ መስራት፣ እህቶችን ወንድሞችን ደውሎ ማገዝ ከሆነ ማገዝ፣ ህጋዊ አቅጣጫዎችን ይዞ እንዲታገሉ የመርዳት ቴንደንሲዎች ካሉ በዛ አግባብ በመረዳዳት እነዚህን ከግል ጥቅማቸው ተንተርሰው ሙስሊም እህቶቻችንን እንዳይማሩ
ማጀት ውስጥ ብቻ ቀርተው ሸክም እንዲሆኑ የማድረግ ስራቸውን እየሰሩ ነው ያሉት። ለነታገል ይገባል። አመኑኝ ሀዲያ ላይ ዛሬ ይሄ ሲከሰስ ዝም ካልክ ነገ በሁሉም አካባቢና አካባቢ ላይ ይመጣሉ። እኔ አንድ ቀን እንኳን አልሰማውም በህይወቴ የሌላውን እምነት። እስኪ ማህተም ካላው ካርጋቹ አትገቡም የተባለበት ትምርት ቤት አለ? መስቀል አርጋቹ አትገቡም ሴኩላር ነው ትምርት ቤት የተባለ ሰምታችሁ ታውቃላችሁ? ኔቨር። ታዲያ ለሌላው እምነት ማህተም ከተፈቀደ መስቀል ከተፈቀደ አሁን የማንን ክብር የማንን እምነት ይነካል? የሴት ልጅ ጸጉር ተሸፍኖ ትምርት ቤት መቀመጥ የማንን? እስኪ ማንንም ሳልትነካ ክብሯን ጠብቃ ሃይማኖቷን ሳታስደፍር የፈጣሪዋን ትዕዛዝ አክብራ ትምርት ቤት የመጣችን እንስት አሸማቆ በእምነቷ አትማሪም አትመዘገኝ ብሎ ማባረር አንደኛ አሁን የምናገረዋለው የተቋማችን የወረደ ማንነት ማሳያ ጭምር ነው። መجلس የሚባለው ተቋም ለማን እንደቆመ ለምን እንደቆመ አላማው ምን እንደሆነ ማንን እንደሚጠቅም ማንን እየጎዳ እንዳለ እንኳን በቅጡ የማይታወቅ የራሱን ስልጣን ብቻ ለማደላደል ለተቀን የሚለፋ ተቋም ከሆነ ቆይቷል። ራሱን ህጋዊ ያለውን ያላረጋ አካል በህጋዊ መልኩ ምርጫ ከነው ነው ህጋዊ ያለ ህጋዊነቱን ያላጸደቀ ተቋም መቼም በህጋዊ መልኩና አግባብ እንደ አይነት አጀንዳዎችን አንስቶ ፍርድ ቤት ድረስ ወስዶ ከሚመለከታቸው አካሎች ጋር ተናግሮ የግል ጸባቸውና ጥላቻቸውን ለማራመድ ጥረት የሚያደርጉ ሰዎችን በህጋዊ የመጠየቅ ስራ ለመስራት መጀመሪያ ህጋዊነት ይቀድማል። መجلسው ራሱ ህጋዊ መሆን መቻል አለበት አወል ሸይ ማለት ነው በመጀመሪያ ደረጃ። ስለዚህ ራሱ ህጋዊ ካልሆነ የሌላውን ህጋዊ ማንነት ለማስከበር ሲጀምር ህጋዊ ማንነት ሊኖር አይችልምማ። የለውም እኛ አማናችንን በልቷል። የሙስሊሙን አማና እንዳይጠብቅ እንኳን መجلس አማናችንን ከበላ ቆየ 6 ወሩን ጊዜውን ጨርሶ ያለ ህጋዊ ፍቃድ ያለ ህጋዊ ምርጫ ያለ ህጋዊ ሰውነት ያለ ህጋዊ ማንንም ሳይመርጦ ተቀምጧል። ስለዚህ ይሄ አካል ህጋዊ ማንዴት ሳይኖረው መቼም ህግ ሊያስከብር የሙስሊሞችን እንባ ሊያብስ መብታቸውን ሊያስከብር ተቆርቆሮ ታች ወርዶ ይጨቃጨቃል ብዬ አላምን አልችልም። ህጋዊ አይደለማ። ስርዓት የለውም ቤቱ ስርዓት የለውም። እንዴት ነው ሌሎችን ስርዓት አስይዞ ሙስሊሞች እንዲከበሩ የሚያደርገው? አይችልማ። የህጋዊ ማቀፍ የለውም። አወል የህግ ማቀፍ ሲኖርህ እኮ ነው መጀመሪያ ስትመረጥ በክብር ሰው ወዶ ፍቃዱን ሰጥቶ መርጫለው ተብሎ ህጋዊና ይፋይ በጣም ሉሰንት ይሆነ በጣም ግልጽ ይሆነ ምርጫ ከተካሄደ በኋላ ተቋም ሲቆም የዛኔ የሚያደርገው ነገር የተከበረ አካሄድ ይሆናል። ያ በሌለበት ተጨባጭ ግን ዛሬም ለሀዲያ ሙስሊሞች መجلس ይደርሳል ብዬ እምነት የለኝም። ሁሌም ቢሆን መجلس ተኝቷል ልክ እንደዚህ ለሽ ብሎ ተኝቷል። ልንቀሰቀሳቸው ግን ይገባል። ቢያንስ ምንም እንኳን ባረጉልን እየተሰራብን ያለውን ደባና ጥፋት ግን ሊረዱልን ይገባል። ይስሙት ምንም ላረጉ ይችላሉ። ጮታችሁን ግን ቀጥሉ። እውነቴን ነው የምነግራችሁ። ሁሌ ጮሃል እንጮሃለን አዎ ይሄ አልነበረም የኛ ክብር መሆን የነበረበት። በአለም አደባባይ ያስጠራው ነጃሺ የነጃሺ ልጆች በዚህ መልኩ አልነበረም ኢትዮጵያ ውስጥ መኖር የነበረብንኛ። እኛ የቢላል ልጆች በዚህ መልኩ አልነበረም መኖር የነበረብን። ግን ምን ታረጉታላችሁ? ሆድ አደር የሆነ ባለ ስልጣን ትላንት በህዋት ወይም ባለፈው ስርዓት ላይ መجلس እንደልቡ ሲዘወር የነበረው አካሄድ አለ። የተለያዩ የመንግስት ባለ ስልጣናት የደነት አካላት መجلسውስ በሚገባው ያንዳንዱ ገቢ ልክ እንደ ሐቃቸው ብር ሲከፋፈሉ ሲቀራመቱ እንደነበረ እናስታውሳለን። ዛሬም ይሄ ታሪክ እንዲደገም እየተሰራ ከሆነ በጣም ያሳፍራል ያማል ብቻ አይደለም በፊት ከነበረው ትግል በላይ ትግል ይጠብቀናል። እናም ያህዲያ ውድ እህቶቼ አላህ ሱብሃነሁ ወተዓላ የሚወደውን አካል ይፈትናል። የሚወደውንም አካል በፈተነው ፊትና ልክ ደግሞ ደረጃ ላይ ያስቀምጣል ከፍ ያደርጋል። ዛሬ በሂጃባችሁ አላህ ሲፈትናችሁ ስለወደዳችሁ
እናንተን ሂጃብ እንዳታደርጉ ደግሞ የሚከለክላችሁን ደግሞ አካል አላህ በዱንያ ሲያዋርደው ነው። በዱንያ መዋረዱን የጀመረ አካል አኺራ ላይ ደግሞ ምን አይነት ውርደት እንደሚጠብቀው ግልጽ ነው። በእምነታችሁ ምክንያት ዱንያ ላይ ደግሞ ለሚደርስባችሁ መገለል መድሎ ገሸሽ መደረግ ደግሞ ነገ አላህ ሱብሃነ ወተዓላ ፊት ደግሞ ክብር ከናንተ በላይ የሚሆን ማንንም የለም። ታገሉ፣ ለመብታችሁ ቁሙ። ሙስሊም አይደለም የራሱን መብት ለማስከበር ቀርቶ የሰውንም መብት ለማስከበር የሚታገል አካል ነው። አላህም ያዘው ይሄንን ነው። ማንንም እንድንበድል የሚያዝ እምነት የለንም። ስትበደሉም ዝም ብላችሁ ቁጭ ብላችሁ እዩ ሚል ደግሞ እምነትም የለንም። ሀዲያ ላይ ግን እየሆነ ያለው ማንንም ያልበደሉ ማንንም ጋር አልደረሱ የማንንም እምነት ያልነኩ እምነታቸውን ብቻ ያያዙ የኢትዮጵያ ህገ መንግስት ባስቀበጠላቸው መልኩና ስርዓት ለመማር ጥረት የሚያደርጉ የመማር ህገ መንግስታዊ መብታቸውን ተከትለው ትምህርት ቤት ሄዱ አካላትን ከትምህርት ገበታቸው ለመገፍተር ለማሸማቀቅ የሚደረገው አካሄድ ይሄ ስርዓት ሊዝ አደብ ሊዝ የሚገባ ነገር ነው። ስለዚህ ፌስቡክ የምትጠቀሙ ሰዎች የተለያየን ቶፈንቶ የሆኑ ነገሮችንም ሼር እየተደረገ ስለሆነ እንዲህ አይነት ጉዳዮችን በጣም ሼር በማድረግ እንዲሁም ለሀዲያ ሙስሊም ወገኖቻችን ድምጽ በመሆን እኩል በመጮህ የተኛውን መጅሊስ ለማንቃት ጥረት መደረግ መቻል አለበት። ለነዛም ሂጃብን አላስነካም ብለው ሙጥኝ ላሉ እህቶችም ጉልበት መሆን መቻል አለብን። አይዟችሁ፣ ከጎናችሁ ነን። የእናንተ ሂጃብን የማስከበር ትግል የኛም ትግል ነው። የእናንተ መከበር የኛም ክብር ነው። የእናንተ ከፍታ የኛም ከፍታ ነው። እየደወላችሁ አበራታቷቸው፣ ጻፉላቸው፣ ከጎናቸው ቁሙ። كما قال النبي عليه الصلاة والسلام انصر اخاك ظالما او مظلوما بلوى النبي عليه الصلاة وندمهن اردو سيبدلم اردو بلوى النبي صلى الله عليه وسلم. هذا عمرنا، هي عمرنا تزازم. قالوا الصحابة نبي عليه الصحابة وش من قالوا نبي عليه الصلاة يا رسول الله انديثنو سيبدل وندمون ردالن وندم عشر ردالن سيبدل انديثنو من اردو سيبدل كم يبدلو نقر تاويهن اتبدل بله ليو مبدل ايتشالن بإسلام. إن الله حرم ظلما على نفسه. الله سبحانه وتعالى براسه لي سوتشن مبدل الله حرام أرجوال بنفسه حتى مالتن مسلم ورقبه سوتشن مبدلم الله حرام أرجو بتال مسلم وقن سبدلم من أرجوال نوع النبي صلى الله عليه وسلم انصر أخاك ظالما أو مظلوما ሰዎችን ሲበድል አትበድል ብለ ከሚበድለው ከሚሰራው መጥፎ ነገር ለየው እንዳሉ ሁሉ ሲበደል ምርደው ብለዋል። ያዲያ ሙስሊሞቻችን እህቶቻችን ተበድለዋል። በምን? በሂጃብ። በእስልምናቸው ተበድለዋል። በእምነታቸው ተበድለዋል። ሂጃብ እንዳታደርጉ ምንም ህጋዊ ማዕቀፍ የለው። ሰው ተነስተው ዛሬ ሂጃብ አውልቁ፣ ሂጃብሽን አውልቂ፣ ተራቆች እያላት ነው። ኖ እኔ አላህ ይከፋብኛል አላወልቅም ብለው ከትምህርት ቀርተዋል። ለምን ይቀራሉ? የምንተዳደረው ኢትዮጵያ ውስጥ በህገ መንግስት አይደለም? ህገ መንግስቱ ይከለክላል ወይ? የትምህርት አዋጁ ይከለክላል ወይ? ሌላው አካል እምነቱን የሚያሳይ ነገር እያደረገ አይደለም ወይ? አይደለም? ተማሪው ራሱ መምህሩ ራሱ ሃይማኖታዊ ነገሮችን ላዩ ላይ እያንጸባረቀ እየገባ አይደለም ወይ? በተለያየ መንግስት መስሪያ ቤቶች በተለያየ ትምህርት ቤቶች ባሉ ቢሮዎች ብትገቡ እምነቶቻችሁን የሚያንጸባርቁ ነገሮች አሉ። ታዲያ ሙስሊሙ ላይ ሲመጣ ለምንድን ነው ምን ያሁን ሂጃብ ምን ከልክሎ ነው? በረቢ እንደው ምን አድርጎ ነው? ምን ከልክሏችሁ ነው? እስኪ ምን ምንድን ነው ጉዳቱ? ምንድን ነው? ወይስ የሙስሊም እህቶቻችንን ጸጉር የማየት ሱስ ነው? እህል ያከባብረን አይችልም። ረጅም ሊያስጉዘን አይችልም። በፍጹም በፍጹም። ይሄ እንገንባት ስለምንለው ኢትዮጵያ እያወራን ይሄን ምን ሰራ ሰዎች ካለን እውነትም አላማችንና ግባችን ሌላ ነው ማለት ነው።
እኔ ጢሜን አሳድጋለሁ። ማሳደግ መብቴ ነው። ለምን? ጢሙን የሚቆረጥ ሰው መብቱ ከሆነ መቆረጡ ማሳደግ መብቴ ነው። ሰላት መስገድ መብቴ ነው። ለምን? ሌላው ቤተ ክርስቲያን ሄዶ ማምለክ መብቱ ከሆነ እኔም ሰላት መብቴ ነው። ትምህርት ቤት ውስጥ ሌላው አንገቱ ላይ ማህተብ መስቀል አድርጎ መግባት መብቱ ከሆነ ሙስሊሙ አቴ ጭንቅላቷ ላይ ሂጃቧን ሻሿን ጠቅላ መግባት መብት አላት። ስለዚህ ባካችሁ እንዲህ አይነት አላማና እንዲህ አይነት ነገር ይዛችሁ የምትራመዱ ሰዎች እንደው ሌላውን አትፍሩ። የምታመልኩትን አምላካችሁን ፍሩ። የራሳችሁ የምታመልኩትን አምላክ ወይስ እናንተ የምታመልኩት አምላክ የሰውን እምነት ንኩ ይላል እንደማይል እርግጠኛ ነኝ። ታዲያ እንዲህ አይነት የቆሸሸ ስብዕናና ማንነት ይዛችሁ ሰላም ወደድ የሆነውን ህዝብ ለምን ትረበተበጣላችሁ? ለምን ትረብሻላችሁ? በጣም ያሳፍራል። ስለዚህ አሁንም እህቶቼ፣ የሀዲያ ሙስሊም እህቶቼ፣ ኢንሻአላህ አቅም በፈቀደ መልኩ እኔ ከጎናችሁ ነኝ። ሁሉም ኢትዮጵያዊ ከጎናችሁ ነው። አትሰልቹ። ምንዳችሁ ጀነት ነው። ክፍያችሁ ከአላህ ነው። ክብራችሁ አላህ ፊ አማሚላህ ነው። ሂጃባችሁን አለመስነካት ታግላችኋል። አላህ ምንዳችሁን ይከፍላችኋል። እነዚህን እህቶች ባልሰማና ባላየ ዝም ብላችሁ የምታልፉ ሰዎች ካላችሁ እምነታችሁ እስኪ ራሳችሁን ጠይቁ። የእነዚህ ሰዎች ድምፅ መሆን ያቃታችሁ ካላችሁ ራሳችሁን ጠይቁ። ከሚበድላቸው በላይ በዳዮቻችሁ እናንተ ነው የምትሆኑት። የእነዚህ እህቶች በዳይ የምትሆኑት እናንተ ናችሁ። የበደላቸውም አንዴ በይፋ በድሏቸዋል። ቢያንስ ምንም ማድረግ ባትችሉ ድምፅ መሆን ካቃታችሁ ሂጃብ አውልቂ ካላት በዳይ በላይ እየበደላችኋቸው ነው የምትገኙት። ድምፅ እንሆናቸው። ድምፃችሁን ከፍ አድርጉ። ድምፃችሁን ከፍ አድርጉላቸው። ይህንን ቪዲዮ ሼር አድርጉላቸው። ይድረሷቸው። ከጎናቸው መሆናቸውን እናሳይ። ጽሁፎችን ሼር አድርጉ። እነዚህ ሂጃብ ከለከሉ የሚባሉ ሰዎች ፎቶቸው ተፖስቷል። ፎቶቸውን በሚገባው ልክና መጠን ሼር አድርጉ። አሁን እኔ ውስጥ ገብታችሁ ፎቶቸው አለ። ሼር አድርጉ በፍጥነት አሁኑኑ። ይሄን ቪዲዮ ሼር አድርጉ። የሚመለከተው አካል ይህ መበደላቸውን ይወቅላቸው። በዓለም አቀፍ ደረጃ የትምህርት ደረጃችንን ጥራቱን ለማስጠበቅ የፌዴራል መንግስት እየሰራው ነው ይላል። የሀዲያ ክልል ደግሞ ሴቶች እንዳይማሩ እያሸማቀቀ ይገኛል። ያላ በፍጥነት ሼር አድርጉ። ፎቶዎቻቸውን ሼር፣ ቪዲዮውን ሼር። ዛሬ የፌስቡክ ስራችን ዘመቻችን የሚሆነው ኢንሻአላህ ይሄ ነው። ኢንሻአላህ እነዚህ እህቶቻችን እናበርታ፣ ከጎናቸው ኑን። ያላ እየጠበቅኩ ነው። ሼራችሁን ቶሎ እኔ ውስጥ ገብታችሁ የሰዎቹ ፎቶ አለ ሼር አድርጉ በፍጥነት። ድምጻችሁን ከፍ አድርጉ። አትፍሩ። መብትህን ነው እየጠየቅ ያለው። መብትህን ነው እየጠየቅ ያለው። ያውም የተጻፈ መብትህን ነው እየጠየቅ ያለው። ህገ መንግስት ላይ ያለ መብትህን ነው እየጠየቅ ያለው። ሼር መጮህ ዛሬ ቀን ሙሉ። እስኪ ሌላ ፎቶ ምናምን ተው። ዛሬ ቀን ሙሉ እስኪ እንስራ እንስራ። እስኪ ድምፅ እንሁን። ሐቂቀተ ለእንዲህ አይነት ጉዳይ ካልተረባረብን የፌስቡክ ጥቅም ምኑ ላይ ነው? ድምፅ ሁኑ። እደግመዋለሁ፣ አሁንም ድምፅ ሁኑ። የሆነ አንድ ፔጅ ላይ ትላንትና ገብቼ ነበረ። የሀዲያ ሙስሊሞች የሚል ፔጅ ነው። በጣም አጂብ። በዚህ ጉዳይ የተጻፈ ፖስት አንድ ፍሬ ሼር ነው ያለው። ኢና ሊላህ አንድ ፍሬ ሼር ነው ያለው። ይሄን የሆኑ ማኛ ቢሆን ዘመድኩን ቢሆን ይሄ አንቶ ፎንቷም ዩቲዩበር ቢሆን እኔ ምግብ ስቀቅል ይሁኝ ብሎ የሚጮህ ቪዲዮ ቢሆን ይሄኔ ስንታችን ሼር አድርገን ነበር? ስንታችን በትነ ነው ነበር? ለእነዚህ እህቶች ድምፅ እንሁን። ነገ አላህ ይጠይቀናል። ነገ አላህ ይጠይቀናል። ለሂጃብ ያልጮህ ለማን ልጮህ ነው? ለሂጃብ ያልጮህ ለማን ልጮህ ነው? ለምን ልትጮህ ነው? የሆነ አካባቢ የሰራው ጨረቃ ቤት ቢፈርስብህ እልል ትላለህ አይደል? አዎ እልል ትላለህ። ደሞዝ ብትከለከል እልል ው ትላለህ። ይሄ መሰረታዊ የዲን መርህ ነው ሂጃብ። ለሂጃብ ካልጮህ ድምፅን ከፍ ካላረክ
ምኑ የቱ ጋር ነው እስልምና? የሰው ሃይማኖት ሳትነካ እምነት ሲነካ እህቶች ሲደፈሩብህ ከትምርት ገበታቸው በሂጃብ ምክንያት ሲፈናቀሉ ዝምታን ከመረጥክ እስልምናን ጠይቅ እስልምናን ጠይቅ ስለዚህ በርቱልን እህቶቻችን ኢንሻአላሁ አዘ ወጀል ከጎናችሁ ነን ለሂጃቡ ሲባል ድምጼን ሰጥቻለሁ አሁን ደሜ ካስፈልገ ነገ ሰጣለሁ ክብሬን ካስፈልገ ክብሬን ሰጣለሁ ከኔ የሚጠበቅ ካለ ሁሉ ነገር ለመስጠት ዝግጁ ነኝ ሂጃብ ተደፍሮ ቀና ብሎ መራመድ አይቻልም አንገት ተደፍቶ ነው የምትራመደው አንገትን ቀና ለማድረግ ደግሞ መሰረታዊ የሆኑ ሃይማኖታዊ እሴቶችን ሃይማኖታዊ ትውፊቶችን ማስከበር አለብህ ስለ ሂጃብ መጮህ የሰውን ሃይማኖት መንካት አይደለም አትፍራ እንዲህ አይነት ነገርን ከቀልብ አውጣ አውጣ እንዲህ አይነት ነገርን ሂጃብ ይከበር ብለህ መጮህ የሰውነት መንካት አይደለም መብት ማስከበር ነው መብቱን የማያስከብር ትውልድ ነገ ለምንወልዳቸው ልጆች ነገ ለምትወልዳቸው ልጆች ወኔን አታወርስም ክብርን አታወርስም ውርደትን ነው የምታሳቀፈው ስለዚህ አሁንም እደግመዋለሁ ሼር አድርጉ አቅም ካላችሁ ጽሑፍ ጻፉ የመጻፍ አቅም ከሌላችሁ ጽሑፍ የጻፉ ወንድሞችን ጽሑፍ ኮፒ ያረጋችሁ ሼር አድርጉ ፎቶዎችን ሼር አድርጉ የዚህ ሳምንት ስራችን ያህድያ እህቶቻችንን ማስከበር ነው የሚሆነው የሶሻል ሚዲያን አቅም ሁላችሁ ምን ያልነግራችሁም ታውቁታላችሁ አብሽሩ ኢንሻአላህ እህቶቼ በሰብራችሁ መጠን በትግላችሁ መጠን አላህ ይመነዳችኋል የነሱን ህመም ለቅሶ አይተ ዝም ምትል ዝም ምት ያገባኝም ብለሽ የዞርሽ ካለሽ ደግሞ ኢንሻአላህ ጥያቄሽ ካላህ ጋር ነው የሚሆነው ጥያቄሽ ካላህ ጋር ነው የሚሆነው አው ያቅማችንን ያክል በሚንችለው መጠንና ልክ ልንጮህላቸው ይገባል የሚል መልእክት ነው ለማስተላለፍ የምወደው ኢንሻአላህ አሁንም ስለ ሂጃብ መጮ የመብት ጉዳይ እንጂ የሰው ሃይማኖት መንካት የሰው ዳምብር ዳር ድንበር መጋፋት የሰውን ክብር መንካት አይደለም የራሴን ክብሬን ጠብቁልኝ ብሎ ክብርን ለማስጠበቅ መጮ አላህ ዘንድም ያስሞካሻል አጅርም አለው በዱንያም ተከብረህ እንድትኖር ምክንያት ነው የሚሆነ ለሙስሊም እህቶች ዘብ የምትቆም ካልሆንክ ዘብ የምትቆሚ ካልሆሽ ይሄ የውሸት ኡኹዋ የውሸት እህትማማችነት ገደል ነው የሚገባው ማለት ነው እውነተኛ እህትማማችነት እውነተኛ መርህ ካለ ጩሁላቸው ጩሂላቸው ድምጹሁኛቸው ድምጹሁኛቸው ስለዚህ እንግዲህ የዛሬ መልእክቴ ያው ይሄን ነው የሚመስለው ኢንሻአላህ ቪዲዮን ሼር በማድረግ ጽሑፎችን ሼር በማድረግ ፎቶዎችን ሼር በማድረግ ከሀዲያ ሙስሊም እህቶቻችን በሂጃብ ምክንያት ከትምህርት ገበታቸው ለተፈናቀሉ እህቶቻችን ድምጽ እንሆን ለአላህ ብዬ ውድድ አረጋችኋለሁ ለአላህ ብዬ ውድድ አረጋችኋለሁ እንዴ ደሞ እንደ ተሰባሰብን አላህ በጀነተል ፊርደውስ በአርሹ ጥላ ስራ አላህ ይሰብስበን የእውነት ለአላህ ብለን የምንዋደድ ለኢስላም ክብር ብለን የምንዋደቅ ነገ አላህ ሱብሃነሁ ወተዓላ ፊት በክብር የምንቆም ክብራችንን የማናስነካ የሰው ክብር የማነካ እምነታችንን የምናስከብር የሰው እምነት ክብር የማናጎድፍ ሙስሊሞች አላህ ያድርገን السلام عليكم ورحمة الله وبركاته